ካስታወሳችሁ መታ አለኩም ይልና ምን ይላል? ወሊ አንአሚኩም ይላል አይደል? ከተማው ላይ ዝናብ ሲጠፋ እንስሳዎችን ይዋቸው። ፈረስ ከሳር ውጭ ይነካል እንዴ? ተፈጥሮ አይነካማ። ላም ከሳር ውጭ ትነካለች እንዴ? አትነካ። ከተማው ላይ ድርቅ ሲመታ፣ ውሃ ሲጠፋ፣ ሳር ሲጠፋ ከተማው ላይ ምን ታያላችሁ? ፌስታል ላሞች ሲበሉ አላጋጠማችሁ? ምን ጠፍቶ? የሚበላ ጠፍቶ። አላህ ምን አለ? መታዓን መጠቃቀሚያ ነው። ለኩም ለእናንተ ምኑ? ከሰማይ የሚወርደው ዝናብ በእኛ ብቻ አልቆመም። ወሊ አንአሚኩም ለእንስሳዎቻችሁም ጭምራል። መሬቱ ጠብ ካላለለት እንስሳዎች አሁን ይዋቸው፣ ድፍን ሌሊት አጎንብሰው ነው በቃ ነው አይደል? አመቱ ሙሉ የተጎዱትን ይዋቸው፣ ፈረሶች፣ አህያዎች በየሰፈሩ አጎንብሰው። ፉሩሽካ መግዛት አይጠበቅበት ሰውየው፣ እሱን ሲለቅሙ ይውላሉ። ድሮ ፎቅ ቤት የሚባል በጣም በጣት የሚቆጠር ነበር። በደርግ ዘመን ፒያሳና 4 ኪሎ አካባቢ ብቻ ነው ፎቅ ቤት፣ ከዛ ውጭ አይታወቅ። አሁን ከተማው ላይ እንዳለ ፎቅ በፎቅ ሆኗል። አልሆነም? ሰው ወደ ኮንዶሚኒየም ቤት ኑሮ ተለውጧል? አልተለወጠም? ተለውጧል። ስለዚህ አላህ በቂ የሆነ ዝናብ ባያዘንብ ፎቅ ቤት ውስጥ ሰው መኖር አይችልም። የድሮ ሽንት ቤት ምን አይነት ሽንት ቤት ነበር? ወደ ታች ይቆፈርና በእንጨት ተሰርቶ በሁለት ዓመት በሶስት ዓመት 10-15 አባወራ ተጠቅሞበት አንድ የነበር አይደል የሚመጠጠው። ዛሬስ ከቤት ውስጥ አይደለም ትልቅ ሰው ገና ጉርምስና ላይ ያለ 15 ዓመት ልጅ አንድ የሽንት ቤት ገብቶ ቢወጣ ሽንቱን ብቻ ቢሸና ተወሰገራ ድፍን ቤቱ ይሸታል። ይሸታል አይሸትም? ለዚህም ሲባል ግማሽ ባልዲ ውሃ ሰው በወጣ ቁጥር ይደፋል አይደፋም? እስቲ ይሄን አስቡት። አላህ ማያልቅበት ይሄን ሁሉ ውሃ ለህዝቡ ኢትዮጵያ ላለው ብቻ እንዳይመስል። ውጭ ሀገር ደግሞ ያሉት ህንጻዎች ምን አይነት ናቸው? ግራውንድ ፕላስ 20፣ ግራውንድ ፕላስ 30፣ 30 ፎቅ ወደ ላይ የሊፍት አይነት ከ30ኛው 10ኛው ላይ አምጥቶ ዘጭ የሚያደርግ በሆኑ ሰከንዶች። እነዚህ ሁሉ ምን ያስፈልጋቸዋል? ካህርባው በለው ኤሌክትሪክ ሲቲው ውሃ ይፈልጋል አይፈልግም? ይሄን ሁሉ የሚለግሰው ማን ነው? ረበል ዓለሚን ነው። የአደም ልጅ መጠቀሚያ የሆነውን በጠቅላላ ያሟላለታል አላህ። ይወላችሁ፣ ይሄን ቃይዳ ያዙ፣ ይሄን መሰረት ያዙ። ኸለቀ ለኩም ለእናንተ ፈጠረላችሁ፣ ማ ፊል አርዲ በምድር ያለው ጀሚአን በጠቅላላ። እሺ ለኛ ሁሉም ከሰጠ በኋላ ምን አለ? ወማ ኸለቅቱል ጂነ ወል ኢንሰ ኢላ ሊያዕቡዱን። እኔ ግን የሰውንም ልጅ ሆነ ጂንን አልፈጠርኳቸውም ማለት ምን እንዲሆኑ እንጂ እኔን በብቸኝነት እንዲያመልኩ ለአንድ ዓላማ፣ ለአምልኮ ይመቻቸውም ዘንድ ነገሮችን ገራ አደረግኩላቸዋል። አንድ ስንዴ መሬት ላይ ተወረውራለህ፣ ከዛስ ተነስተ ቆፍራታለህ መሬቷን። መጀመሪያ ታርሳለህ፣ ከዛስ አንድ ስንዴ ወርውረ ሰላት ሰዓት ሲደርስ ወደ ሰላት ትመጣል። ቂራአት ሰዓት ሲደርስ ወደ ቂራአት ትሄዳለህ። የሚስት ሰዓት ሲደርስ ወደ ሚስት ትሄዳለህ። እናትህ መጠየቅ ሲኖርብህ ወደ እናትህ ትሄዳለህ። 4 ነጥብ ካንተ የሚጠበቀው ሰበቡን ማድረስ ብቻ ነው። እሱ አንዷን ስንዴ ስንት አድርጎ እንደሚያወጣት ራሱ ቃል ገብቷል። በምድር ያለውን በጠቅላላ ለእናንተ ፈጠርኩላችኋል። ውሃ ዘነበበት ከላይ፣ አንተ አይደለህ የሚያዘነብከው፣ እሱ አይደል እንዲያወረደው። እሺ እሱ ነው አይደል የሚያበቅለው። ገና ደግሞ እኮ አትክልቶች ካያችኋቸው ከገጠር የመጣችሁ ልጆች ስንዴም በሉት ገብስ፣ ንፋስ መጥቶ ሊጥለው ይመስላል እንዲህ የተወዛወዘ ገበሬውን እያስጨነቀው። አንድ ግብርና የሚሰራ ጓደኛ ነበረኝ። ምን አለ? ዝናብ በጣም ከመናፈቄ የተነሳ አለ ጋምቤላ ሄዶ ያርስ ነበር። ሰላት ላይ ሆኜ ዝናብ የዘነበ ይመስለኛል አለ። አሁን የከተማ ሰው ሊጨቃጨቀን ነው ገና ምናምን ይላል አይደል? ድድድድ ምናምን ሲል ሰማይ እንትን ሲል እሱ ሰላት ላይ ሆኜ አለ አርሼ ዝናብ በጣም እፈልግበት ስለነበር አለ እየዘነበ መሰለኝ አለ ሰላቱን እስክጨርስ። ለሁሉም የሚያስፈልገው ምን ያደርጋል? ይሰጣል። የሰው ልጅ ውሃ ካልነካው ይሸታል አይሸትም? ቶ አሁን ዘመናዊ ሆነን እኮ እንጂ ዲዮድራንት ምናምን የመጣው እንደፈለግክ ተቀባ፣ ካልታጠብክ ትሸታል አትሸት? አፍ ይሸታል። ውሃ ካልጠጣ ሰውነት ንጹህ ሲሆን ነው አፍህም አይሸተው እንጂ ይሄ ስለተፋቀ ስላልተፋቀ አይደለም። ካልታጠብከው ብብት እንዳለ እንደዚህ የሚጨማመቁ አካላት በጠቅላላ ቶሎ ይሸታሉ። ታፋ ይሸታል፣ እግር ይሸታል። ከኛ አልፎ ለእንስሳዎቻችን ተመልከት። መታ አለኩም ወሊአንአሚኩም